ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጣናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ዛሬ በኦርቶዶክስ ሃይማኖት ተከታዮች ዘንድ ትልቅ ስፍራ የሚሰጠው የመስቀል ደመራ በዓል ተከብሮ ስለመዋሉም የምንላችሁ አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለተመድ ህዳሴ ግድብን በተመለከተ ስለሰጡት ማረጋገጫም እንዲሁ በዝርዝራችን ምን እንዳሉ የምንነግራችሁናል። ህወሓት ዳግም ያልጠበቀው ክህደትና መባረር ገጥሞታል። አብረው ሲሰሩ የነበሩ ኃይሎች ኢትዮጵያን ለውጭ ጠላቶች አሳልፎ ለመስጠት ከመያመንታ ድርጅት ጋር መስራት ማቆማችንን እወቁልን ሲሉ ስለ ህወሓት ዝርዝር መግለጫ አውጥተዋል። ሙሉ መረጃውን የምንነግራችሁናል። ለኢትዮጵያውያን በአሁኑ ሰዓት ወደ ደቡብ አፍሪካ መሄድ በራስ ላይ ስቃይን በቤተሰብ ላይ ደግሞ ትልቅ ሰቀቀን የሚፈጥር መሆኑን የኢትዮጵያ ኤምባሲ ከስፍራው ባካቹ እንዳትሞክሩት ሲል መልእክቱ ልኳል። ለምን ለሚለው ምላሽ የሚሰጥ ዝርዝር ይዘናል። ፓርቲዎች ሁሉን ነገር ተቀለለው በመያዛቸው በአገሪቷ ትልቅ ችግር ተፈጥሯል ነው የተባለው። ይህን ያለው ማን ነው? በዝርዝርስ ምን አለ? የምንነግራችሁ ይሆናል። ውድታዳማን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። የ2013 ዓ.ም ተምረት የመስቀል ደመራ በዓል ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ተከብሯል። በዓሉ በተለያዩ የኢትዮጵያ አካባቢዎች ነው የተከበረው። ፕሬዝዳንት ሳህለወርቅ ዘውዴ በታደሙበት የአዲስ አበባ የመስቀል አደባባይ የአከባበር ስነ ስርዓት ከ5000 ያልበለጡ ምዕመናንና ተጋባዥ እንግዶች ተሳትፈዋል። ክርስቶስ የተሰቀለበትን መስቀል ለመፈለግ በማሰብ በንግስት ሌኒ የተደመረውን ድምር ተምሳሌት ያደረገው ደመራም ተለኩሷል። በህገወጥ መንገድ ወደ ደቡብ አፍሪካ መጓዝ ከመቼውም ጊዜ በላይ አደገኛ ነው ተባለ። በኮሮና ቫይረስ ምክንያት የደቡብ አፍሪካ ኢኮኖሚ በመጎዳቱ ምክንያት በህገወጥ መንገድ ወደ ደቡብ አፍሪካ መጓዝ ከመቼውም ጊዜ በላይ አደገኛ መሆኑን በደቡብ አፍሪካ የኢትዮጵያ ኤምባሲ አሳሰበ። በደቡብ አፍሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ሽፈራው ተክለማርያም ለኢትዮጵያ ፕሬስ ድርጅት እንደገለጹት ደቡብ አፍሪካ በኮሮና ቫይረስ ምክንያት ክፉኛ ኢኮኖሚዋ ተጎድቷል። በርካታ ሰዎች በቫይረሱ በመያዛቸው የሥራና የንግድ እንቅስቃሴዎች ተዳክመዋል። ሀገሪቷ በዚህ ሁኔታ ውስጥ ያለች ደግሞ ኢትዮጵያን በህገ ወጥ መንገድ ወደ ደቡብ አፍሪካ ለመሄድ ቢያስቡ ከመቼውም ጊዜ በበለጠ የከፋ ችግር ያጋጥማቸዋልና ባይሞክሩት ይበጃል ብለዋል። እንደ አምባሳደር ዶክተር ሽፈራው ከሆነ በደቡብ አፍሪካ ያለው ኢኮኖሚ እየተቀዛቀዘ ሲሄድ የውጭ ሀገር ዜጎች የነዋሪውን ስራ እየተሻሙ ነው የሚል ቅሬታ በየጊዜው መቅረብ ጀምሯል ብለዋል። በዚህም ምክንያት ኢትዮጵያውያንን ጨምሮ በደቡብ አፍሪካ የሚኖሩ የውጭ ዜጎች ላይ ጥቃት ሲደርስ ቆይቷል። መጤ ጠል አስተሳሰብ እየተስፋፋ በመሆኑ በህገ ወጥ መንገድ ወደ ደቡብ አፍሪካ ለማቅናት የሚያስቡ ኢትዮጵያውያን ህይወታቸውን አደጋ ላይ ከመጣል ሊጠነቀቁ ይገባል ነው ያሉት። 2012 ዓ.ም 2000 የሚጠጉ ኢትዮጵያውያን ደቡብ አፍሪካን ለቀው ወደ ኢትዮጵያ የተመለሱ ሲሆን ቀድሞ ጥቂት ኢትዮጵያውያን ብቻ እያሉ የነበረውን የስራ አማራጭ አሁን ላይ እምብዛም በመሆኑ በህገወጥ መንገድ ወደ አገሪቷ መግባት ከሌሎች ጊዜያት በበለጠ የከፋ አደጋ ያስከትላል ብለዋል። የመንግስት ለመንግስት የሚደረጉ ስምምነቶች እስኪከናወኑ ወደ ደቡብ አፍሪካ በህገወጥ መንገድ መሄድ አደጋው የበዛ እንደሚሆን የገለጹት ዶክተር ሽፈራው በህገወጥ መንገድ በእግርና በተሽከርካሪ ሀገራትን እያቋረጡ ደቡብ አፍሪካ ለመግባት ማሰብ ግን ህይወትን መጥላትና ቤተሰብንም ለሰቀቀን የሚዳርግ በመሆኑ በተለይ ወጣቶች ሊጠነቀቁ እንደሚገባ ተናግረዋል። ኢትዮጵያ በታላቁ ህዳሴ ግድብ ግንባታ ሱዳንንም ሆነ ግብጽን ለመጉዳት ፍላጎት እንደሌላት ጠቅላይ ሚኒስትር ዶክተር አብይ አህመድ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድጋሚ አረጋግጠዋል። ኢትዮጵያ ሱዳንና ግብጽን በግድቡ ዙሪያ ያላቸው ልዩነት በጋራ መግባባት ለመፍታት ቁርጠኛ ነች ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ሀገሬ ግንባታውን ያካሄደች ያለችው ከ65 ሚሊዮን በላይ የኃይል አቅርቦት ለሌላቸው ዜጎች ኃይል ለማሟላትና ከጨለማ ህይወት ለማውጣት ነው ብለዋል። ኢትዮጵያ የታችኛውን ተፋሰስ ሀገራት ፍላጎት በደንብ ትረዳለች ያሉት ጠቅላይ ሚኒስትሩ መሬት ላይ ያለውን አውድ መሰረት በማድረግ በጋራ ተጠቃሚነት መርህ በአፍሪካ ህብረት አደራዳሪነት ዘላቂ መፍትሄ ለመፈለግ ከመቼውም ጊዜ በላይ ዝግጁ መሆናቸውንም ጠቅላይ ሚኒስትሩ ለተመድ አረጋግጠዋል። ህወሓት ከፌዴራሊስት ኃይሎች ጋር እየሰራው ነው በሚል የትግራይ ህዝብን እያወናበደ ነው ሲል የፌዴራሊስት ኃይሎች ጥምረት አስታወቀ። ጥምረቱ ዛሬ መስከረም 16 ቀን 2013 ዓ.ም ባወጣው መግለጫ ህወሓት ከፌዴራሊስት ኃይሎች ጋር እየሰራው ነው በሚል ወክዩዋለሁ የሚለውን የትግራይ ህዝብ እያወናበደ ይገኛል ብሏል። ጥምረቱ በመግለጫው እንዳተተው ህወሓት ህዝቡን በፌዴራሊስት ኃይሎች ጥምረት ስም እያወናበደ ይገኛል። ስለሆነም የፌዴራሊስት ኃይሎች ጥምረት አሸባሪና አገር በታኝ የሆነ አጀንዳ ካላቸው ቡድኖች ጋር አንዳችም አይነት ህብረት የሌለው መሆኑን ሁሉም ኢትዮጵያዊ እንዲረዳለን እንፈልጋለን ብሏል።
የፌደራሊስት ኃይል ሆኖ ለመቀጠል በሐሳብም ይሁን በኢኮኖሚ አሃዳዊ ቁመና ይዞ መቀጠል ተገቢ አይደለም ያለው ጥምረቱ፣ የህወሓት እውነተኛ ማንነት ደግሞ ሀገርን በፌደራል ሳቤ አስተዳድራለሁ በሚል ለይስሙላ የክልል አስተዳደር ዘርግቶ የእርሱን ሐሳብ ብቻ ሲያስፈጽም የነበረ ሀገር ያመነጨችውን ሀብት ይፈታይ በሆነ አግባብ በማካበት ለአመራሮችና ቤተሰቦች የግል መፈንጫ ሲያደርግ የነበረ ኃይል መሆኑንም ገልጿል። ዛሬም መሻሻል የማያሳየው የህወሓት ቡድን በ1960ዎቹ የተሳሳቱ ሳቢዎች ተቸክሎ የቀረና ወቅታዊውን የሀገራችንን ፖለቲካ የማይዋጅ የሀሳብ ድርቀት ያጋጠመውን አግኝተነዋል ያለው ጥምረቱም ፈጽሞ ግንኙነታችን ሊቀጥል በማይችልበት ደረጃ በይፋ ህወሓትን ከጥምረቱ አሰናብተናል ሲልም አስታውሷል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይህንን ተረድተው በሂልተን ጉባኤ ከጥምረታችን ያባረርነው ህወሓት በስማችን በተለመደው የማምታታትና የማፈያነት ባህሪው የእኛን አርማና ሎጎ በመጠቀም እየነገደ ስለሆነ ይህንን ቡድን ከእኛ ጋር በጋራ በመቆም እንድትታገሉ እንጠይቃለን ሲልም ጥሪውን አቅርቧል። ጥምረቱ አያይዞም ህወሓት እያራመደ ያለው አቋም ሀገራችንን እኔ ካልመረዋት ትበታተን የሚል አደጋ ከፊታችን የደቀነብን በመሆኑ ለውጭ ጠላቶቻችን አሳልፎ ኢትዮጵያን ለመሸጥ የማያመነታ ስለሆነ የጋራ ጠላታችን የሆነውን አስተሳሰብ እያራመደ ያለውን ቡድን በህግ አግባብ እንዲጠየቅና እንዲታረም እየሰራን መሆኑን እናሳስባለን ሲል አሳውቋል ሲል ኢፕድ ዘግቧል። ባለፉት 27 ዓመታት ፓርቲዎች ሁሉንም ነገር ጠቅልለው መያዛቸው ክልሎች እውነተኛ የስልጣን ባለቤት እንዳይሆኑ ማድረጉን ዶክተር አየነው ብርሃኑ አስታወቁ። የፌደራሊዝም ምሁሩ ዶክተር አየነው ብርሃኑ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ባለፉት 27 ዓመታት ፓርቲዎች ሁሉንም ነገር ጠቅልለው በመያዛቸው ፌደራል ተቋማት እንዲዳከሙ ከማድረጋቸው በተጨማሪ ክልሎች ስልጣናቸውን በአግባቡ እንዳይለማመዱና እውነተኛ የስልጣን ባለቤትነት እንዳይሆኑ ማድርጓቸዋል ብለዋል። ባለፉት 27 ዓመታት ክልሎች የነበራቸው የፖለቲካ ተሳትፎ እዚህ ግባ የሚባል እንዳልነበር ያመለከቱት ተራየ ነው። ህገ መንግስቱ ይዘቱ ቢያምርም ወደ ተግባር ተለውጦ እውነተኛውን የፌደራል ስርዓት ማረጋገጥ እንዳልቻለም አመልክተዋል። ክልሎች ከስልጣን ክፍፍል አንጻር ጎልተው ወጥተው የስልጣን ባለቤት አለመሆናቸው የፌደራል ስርዓቱ ህገ መንግስቱን መሰረት አድርጎ ሲተገበር እንዳልነበር አንዱ ማሳያ እንደሆነም ጠቁመዋል። የክልልና የማዕከላዊ መንግስት ግንኙነት የሚመራበት ስርዓት ባለመኖሩ የማዕከላዊ መንግስቱ ክልሎችን እንዳሻው ሲዘውር መቆየቱንም አስታውቋል። ይበልጡኑ በክልሎችና በማዕከላዊ መንግስቱ መካከል የነበረው ግንኙነት ፓርቲን መሰረት ያደረገ እንደነበረና የመንግስት ለመንግስት ወይም የቢሮክራሲ ግንኙነት ጭራሹን እንዳልነበር የጠቆሙት ዶክተር አየነው በማዕከላዊነት አንድ ፓርቲ የወሰነውን ውሳኔ ያለምንም ማንገራገር በሁሉም ክልሎች ተፈጻሚ ሆኖ እንደነበረም ጠቁመዋል። ይህም የአስተዳደር መዋቅሩን ከፌደራል አወቃቀር ይልቅ ወደ አዳይ አወቃቀር እንዲያደላ አድርጎታል ነው ያሉትም። የሌሎች ሀገራትን ተሞክሮ ስንመለከት የፌደራል ስርዓቱ ዋነኛ ማጠንጠኛ የፓርቲ መዋቅሩ ሲሆን ህገ መንግስቱን መነሻ በማድረግ የወጡ ህጎችና ተቋማት ናቸው ያሉት ምሁሩ በእውነተኛ ፌደራሊዝም አንድ ፓርቲ እንደፈለገ የሚዘውርበት አካሄድ እንደማይኖርም ጠቁመዋል። በእኛ ተጨባጭ ሁኔታ ግን ፓርቲዎች ሁሉንም ነገር ጠቅልለው በመያዛቸው ተቋማት እንዲዳከሙ ከማድረጋቸው በተጨማሪ ክልሎች ስልጣናቸውን በአግባቡ እንዳይለማመዱና እውነተኛውን ስልጣን ባለቤት እንዳይሆኑ አድርጓቸዋል ብለዋል። ፌደራል ስርዓት መመስረት ለአንድ አገር ህልውና በቂ አይደለም፣ ዲሞክራሲያዊ መሆን አለበት። በኢትዮጵያ ነባራዊ ሁኔታ ዲሞክራሲ የሚባለው ነገር የይስሙላ የሆነበት፣ የፖለቲካ ምህዳሩ የጠበበበት፣ አፋኝ ሌሎች ድምጾች እንዳይሰሙ የሚደረጉበት ስርዓት ነበር። የፌደራል ስርዓቱ ዲሞክራሲያዊ ባለመሆኑ አንድ ፓርቲ አዛዥ የነበረበት ሁኔታ እንዲፈጠር እንዳደረገም አመልክተዋል። በሀገሪቱ የነበረው ተጨባጭ ሁኔታ እንደሚወራው አይደለም። ኢትዮጵያ ውስጥ ማን ነው ራሱን ያስተዳደረው? የተወሰኑ ፓርቲዎች ብዙውን ጊዜ አንድ ፓርቲ በሚወስነው ውሳኔ ነበር ሀገር ስትተዳደር የቆየችው። ክልሎች የተባሉትን ከማስፈጸም በዘለለ ምንም ሚና አልነበራቸውም። አይደለም አዲስ ሀሳብ የማፍለቅ ይቅርና የመቃወም መብት እንኳን አልነበራቸውም ብለዋል። እውነታው የብሔር ብሔረሰቦች መብት ተከብሮ ቆይቷል በሚል በየሚዲያው እንደሚለፈለፈው አይደለም። ወይም ትላንት እውነተኛ የፌዴራሊዝምና ዲሞክራሲያዊ ስርዓት እንደነበረና ዛሬ አንድ ተጨፈለቀ የሚያወሩ አካላት እንደሚናገሩት አይደለም የሚሉት ምሁሩ ለ27 ዓመታት ሰፍኖ የቆየው በአንድ ፓርቲ የሚዘወር ከዲሞክራሲ ብዙ ያራቀ ስርዓት እንደነበረ አስታውቀዋል። በየትኛውም መመዘኛ በሀገሪቱ ብሔር ብሔረሰቦች የስልጣን ባለቤት ሆነው ራሳቸውን ያስተዳደሩበት ወቅት አልነበረም። የክልልነቱን ጥያቄ ያነሱ ሲዳማን የመሰሉ ብሔሮች እኮ ድምጻቸው እንዳይሰማ ሲታፈኑና ሲሳደዱ ቆይተዋል። ከፖለቲካ ፍጆታ በዘለለ የብሔር ብሔረሰቦች መብት ተከብሮ አያውቅም ብለዋል። አቃብጎ አቶ ፍቃዱ ጸጋ ባለፉት ወራት በኦሮሚያ ክልል በተካሄደው የምርመራ ሂደት ውስጥ የፌደራል ጠቅላይ አቃቢ ሕግ ከፌደራል ፖሊስ ከኦሮሚያ ጠቅላይ አቃቢ ሕግና ከኦሮሚያ ፖሊስ ጋር በጋራ ሲሰራ መቆየቱን አስታውቋል። በዚህም በ488 የክስ መዝገብ 5728 ግለሰቦች ላይ ክስ ተመስርቶባቸዋል ነው ያሉት አቶ ፍቃዱ። በዚህም 3377 ተከሳሾች በፌደራል መንግስት ስልጣን ስር የሚወርቅ ወንጀል በመፈጸማቸው ተጠያቂነታቸው በፌደራል ጠቅላይ አቃቤ ሕግ ሲሆን 2351 ተከሳሾች ደግሞ
በኦሮሚያ ጠቅላይ አቃቤ ሕግ ስር ይሆናል ብሏል። አቶ ፍቃዱ ከተጠርጣሪዎቹ ብዛት ከወንጀሉ ስፋትና ወንጀሉ ከተፈጸመበት ቦታ ስፋት አኳያ ምርመራው ጊዜ እንደወሰደ ነው የፌደራል ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ የተናገሩት። ወንጀሉ ኦሮሚያ ውስጥ እንደምታውቁት በጣም ብዙ ቦታዎች የተፈጸመ ነው። እንደው ለመጠቃቀስ በምዕራብ አርሲ፣ አርሲ፣ ምስራቅ ሸዋ፣ አዳማ ልዩ ዞን፣ ጅማ ከተማና ጅማ ዞን፣ ምዕራብ ባሌ፣ ምዕራብ ሸዋ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ እና ሐረር ከተማ የተፈጸመ ወንጀል ነው ስንመረምር የነበረው። በእነዚህ ቦታ እንደምታዩት ሰፊ ነው ወንጀል የተፈጸመበት ቦታ። ሰፊ የሰው ኃይል ይፈልጋል፣ ሰፊ ሎጂስቲክ ይፈልጋል። በጣም ቁጥሩ በዛ ያለ ሰው ቁጥጥር ስር ውሏል። ስለዚህ የወንጀሉ የደረሰው ጉዳት፣ የተጠርጣሪዎቹ ብዛት ምርመራን በጊዜ ከማጠናቀቅ አንጻር ፈታኝ የነበረ ስራ ነው የነበረው። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በኦሮሚያ በተከሰተው